በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን ሰማይን ያለ ምሰሶ ምድርንም ያለ ካስማ የፈጠረ ሀያሉ አምላክ የሰራዊት ጌታ እግዚአብሔር ለዝች ሰዓት ስላበቃን ከዘላ እስከ ዘላ ዓለም ለሰማ ክብር ምስጋና ይግባው በመላው አለም የምትገኙ የክርስቲያን ወገኖች የአብ ጸጋ የወልቸርነት የመንፈስ ቅዱስ ኅብረት አንድነት የድንግል ማርያም አማላጅነት በሁላችን ላይ እንዲያድር የእሱ ቅዱስ ፍቃድ ይሁንልን ለአስራ ስድስተኛ ዕለት የአብይ ጾምም ስላበቃን አሁንም ደግሞ በረዴቱና በቸርነቱ ጠብቆ ለብርሃነ ተንሣኤው እንዲያደርሰን የእሱ ቅዱስ ፍቃድ ይሁንልን የዛሬው ትምህርታችን በመጀመሪያው ፈተናና በመጀመሪያው መልስ በማቴዎስ ወንጌል ምዕራፍ አራት ቁጥር አራት ላይ የተመሠረተ ሲሆን የመጀመሪያው ፈተናን ድል ያደረገው ለመነኮሳትና ለባህታውያን መሆኑን የምናይበት ትምህርት ነው በወንጌሉ እንደተመለከትነው ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አርባ ቀንና አርባ ሌሊት ከጦመ በኋላ ተራበ ከዛም ፈታኝ ወደ እሱ ቀርቦ የእግዚአብሔር ሊከውንህ እነዚህ ድንጋዮች እንጀራ እንዲሆኑ በላለው ይህ የመጀመሪያው ፈተና ነው ይህ ድንጋይ እንጀራ እንዲሆን በላለው ይህ ፈተና የስስት ፈተና ተብሎ ይታወቃል ፈታኙ ዲያብሎስ ነው የተፈተነው ለእኔና ለእናንተ ሲል አምላካችን ነው የፈተናው ቦታ ገዳም ነው የተፈተነላቸውና ድል የመታላቸው ለባህታውያንና ለመነኮሳት ነው ለእኛም ለሁላችንም እንዳለ መሆኑን እንዳትዘነጉ ምክንያቱም ሁላችንም በሦስቱም አርስተሃጣዊ በሦስቱም ፈተናዎች ስለምንፈተን ነው ዋናው ግን የመጀመሪያው ፈተና ባህታውያንና ለመነኮሳት የሆነ ነው የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ እግዚአብሔር የኔና የናንተንም ይባርክልን ይቀድስልን የምንሰማውም በልባችን ይጻፍ ይህን ቃል ለሌላው ሰው የምታደርሱ ሁሉ እግዚአብሔር የእናንተን ልመና ሰምቶ ይፈጽምላችሁ እንግዲህ የታችን መናይታችን ኢየሱስ ክርስቶስ የጾመው በገዳመ ቆሮንጦስ ነው ወይም በምድረ በዳ ነው አርባ ቀንና አርባ ሌሊት ከጸቡ በኋላ ተራበ ይላል ፈታኝም ቀረበ ይላል ገዳም ነው ይሄ ፈተናው የፈተናው አይነት ተብሎ ይታወቃል ሰስተ ብላ ነው ማለት ጓጓ መሻት መፈለግን የሚያሳይ ነው ይህ ፈተና በአብዛኛው የመነኮሳትና የባህታውያን ፈተና ነው መሰሰት ይጾማሉ ይጸለያሉ ይሰግዳሉ ግን ስስት ይፈታተናቸዋል ስለዚህ ነው መድኃኒታችን ኢየሱስ ክርስቶስ በገዳም ፈታኙ እንዲያብሎ ስንድል የመታላቸው እነዚህ ባህታውያንና መነኮሳት ሲመነኩሱ ገና ወይም ደግሞ ወደ ተባህቶ ሲገቡ አለምን ንቀው አቃለው ነው መነኑ ይባላል መነነ የግዕዝ ቃል ነው ናቀ ማለት ነው ስለዚህ ይህንን አለም ንቀውት ሞትን ብለው ይመነኩሳሉ በብህትውና ደግሞ ብቸኝነትን መርጠው ይኖራሉ የሚኖሩትም በገዳም ነው እጽልምላሜ ከሌለበት ማይ ከሌለበት ድሩክ አቅቦ ይለዋል ምንም አይነት ነገር የሌለበት አናብርት አናብስት አኪስት አቃርብት ወዳሉበት ግርማ ወደሚያስፈራበት ድምፅ አራዊቱ ወደሚያስፈራበት ድንጋይ ተንተር ሰው ሰው ሊኖሩ ይሄን ቃል ገብተው ነው የሚመነኩሱት ይሄን ቃል ገብተው ነው በህትውና የሚገቡት በረከቱ ይደርብን ይደርባችሁና ቅዱስ ጳውሎስ እንደነዚህ ያሉትን ሰዎች ሲገልጻቸው እንዲህ ነው ያለው በዕብራውያን መልእክቱ ምዕራፍ 11 ላይ ታውታላችሁ ቁጥር 38 ዓለም አልተገባቻቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቀበዘበዙ ይላል ገዳም ማለት ይሄ ነው ዓለም አልተገባቻቸውምና ዓለምን ናቁ መነኑ የምንለው ይህን ነው በምድረ በዳና በተራራ ምድረ በዳ ማለት ገዳም ማለት ነው ይህን ገና በመጀመሪያው ተመልክተናል ምድረ በዳ እጽልምላሜ የሌለው ብለናል በተራራ በዋሻ በምድር ጉድጓድ ተቀበዘበዙ ነው ያለው ይሄ ነው የባህታዊ አይኑት ከዚህ ከወጡ ግን ፈታኙ ጥሏቸዋል ዛሬ ክርስቲያን ላይ የተነሳውን ጦርነት ስትመለከቱ የስልጣን የገንዘብ የሹመት ሆኖ ታገኙታላችሁ መነኮሳት ተብለው ራሳቸውን ትተው አለምን ንቀናል ብለው ተገንዘው ምንኩስና የተቀበሉት በጉቦ በሙስና ስለ ሹመት ስለ ገንዘብ ስለ ዓለማዊ ነገር ሲያውሩ መስማት ከዚህ በላይ ስምንተኛው የለም ሐዋርያው የሚነግርን ግን ዓለም አልተገባቻቸውምና እነሱ ግን አለመኛን ይችላሉ በምድር በዳና በተራራ በዋሻና በምድር ጉድጓድ ተቀበዘበዙ እነሱ ግን ከተማ ውስጥ ናቸው ስለዚህ ነው በከተማ ውስጥ ገዳም የለም የሚል የመጀመሪያው ክፍል ትምህርት ላይ የተመለከት ነው በከተማ ውስጥ ገዳም የለም እናንተም ግን ስለለመዳችሁ ገዳም እያላችሁ ትጠራላችሁ መነኮሳት በከተማ ውስጥ ይኖራሉ የሚኖሩበት ሁኔታ ይኖራል ግን ዝም ብሎ መኖር ግን የለም በከተማ ውስጥ ገዳም ብሎ የለም ለእመኮን መነኮስ ሁራ በገዳም የሚለውን የአባ እንጦን ስን ታሪክ አይተናል ለዚህ ነው ፈታኙ ጥሏቸዋል ፈታኙ ብዙዎቹን አሸንፏቸዋል መድኃኒታችን ኢየሱስ ክርስቶስ ግን ገዳም ሆኖ ድል መጥቶላቸዋል በገዳም ውስጥ ለሚኖሩ ድል ተመጥቶላቸዋል ከገዳም ለሚወጡት ግን ሊያሸንፉት አልቻሉ እናባ እንጦንስ በምንኩስና እና ጳውሊ በህትውና በብህትውና ድል የመቱት እንዲያብሎስ ግንባር ግንባሩን አሉት ነው የሚለው ብዙዎቹ ግን ይህንን ድል የማድረጊያ መሳሪያ በስም ይዘውታል በተግባር ግን አያደርጉት ስለዚህ የመጽሐፍ ቅዱስ ትምህርት የሚነግረን ግን ዓለም አልተገባቻቸውም ስለዚህ በምድረ በዳ በገዳም በተራራ በዋሻ በምድር ጉድጓድ ተቀበዘበዙ ነው የሚለው እኔ ኤልያስ የኖሩት ይህን አይነት ህይወት ነው በብሉይ ለማስተማር አያወጡም አደለም ሊያስተምሩ ይወጣሉ ኤልያስ ምን ታደርጋለ ውጣ ሂድ የሚል የእግዚአብሔር ቃል መቶለት እየወጣ ያስተምራል አንደኛ ነገስት 199 ስትመለከቱ በዋሻ ውስጥ ይኖራል በዚያም ማደረ እንሆም ኤልያስ ሆይ በዚህ ምን ታደርጋል የሚል የእግዚአብሔር ቃል ወደ እሱ መጣ ያስተምራል ይወጣል ልክ ነው ስለዚህ ወገኖቼ የመጀመሪያው ፈተና ለመነኮሳትና ለባህታውያን ነው መነኮሳት የምንላቸው መንኮሶ የሚኖሩ አግብተው የማይኖሩ አናገባም ብለው አለምን ትተው ማለት ነው ይሄ ነው እንግዲህ ስለዚህ ክብሪ ግባሁና መድኃኒታችን ኢየሱስ ክርስቶስ ስለነሱ ሲል በገዳም ተፈተነ በምድረ በዳ ተፈተነ ድልም አደረገላቸው በስስት የመጣውን በትዕግስት አሸነፈው ብላ ሲለው በትዕግስት ይዞ አሸነፈ ዛሬ ማሸነፍ አልተቻለም የድሮ አባቶች ወደ ስልጣን እንኳ በሚመጡበት ጊዜ ላለመሾም በየገዳሙ ሲደበቁ ይታያሉ የጥንት ታሪክ ይህን የሚነግረን አሁን ግን ለመሾም ጉቦ በመስጠት ይህን አይነት ታሪክ ነው ያለው እንዲህ አይነት ሁኔታ ነው እየተፈጸመ ያለው ስለዚህ የመጀመሪያው ፈተና በገዳም ነው የመጀመሪያው ፈተና ስስት ነው ይህን ድንጋይ እንጀራ አድርግ ነው የተውትን እንጀራ እንደገና እንዲገቡበት የተውትን አለም እንደገና እንዲዋኙበት የናቁትን አለም እንደገና ለሱ ብለው እንዲጨነቁ ያደርጋቸዋል ይሄ ነው እንግዲህ ትልቁ ፈተና ይሄ ፈተና ለሁሉም ሰው ነው ልብበሉ አንተም ትፈተናለ በዚህ አንቺም ትፈተኛለሽ እኔም እፈተናለሁ ሁላችን ዋናው ግን አብይ ነገር የመጀመሪያው ፈተና ለመነኮሳት ለባህታውያን ለጳጳሳት ነው ይሄንን ያለፉ ጸንተው በባእታቸው ይኖሩ እነሱ ድል መተውታል ድል መቶላቸዋል አሸንፎላቸዋል እነሱም ድል ይመቱታል ያንን ትተው ለዓለማዊ ስልጣን ለዓለማዊ ወንበር ስለ ገንዘብ የሚያወሩ በስምንተኛው ሺ መነኩሴ ቤት ይሰራሉ የተባለው እኮ ውሸት እኳ አደለም ውሸት አደለም ለምን አይሰራም ብለው ሊከራከሩ ይችላሉ ምክንያቱም አሁን ብዙዎቹ ትልቅ ቤት የሰሩ ስለሆኑ ማለት ነው ያ ወልዶ ከብዶ እንዲኖር ደግሞ የክነት ስልጣን ተሰጥቷል ስለዚህ ቄሶ ሆኖ መኖር ይችላል መጽሐፉ ይሄ ነው እምነቱ ይሄ ነው ትእዛዙ ይሄ ነው ትምህርቱ ይሄ ነው ወንጌሉ ይሄ ነው በፈተናው የወደቁ ብዙዎች ናቸው ጌታችን መድኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፊ ከፍ ይበልና በገዳ መቆሮንቶስ የዲያብሎስን ስልጣን የሻረውና በስስት የመጣውን በትዕግስት ድል የመታው የሁላችን አምላክ መድኒታችን ኢየሱስ ክርስቶስ ለሁላችንም ሲሆን ዋናው ግን ይህ ለባህታዊና ለመነኮሳት ለጳጳሳት ነው ብያቸዋለሁ የመጀመሪያው ፈተና ስስት ነው ይህን ድንጋይ እንጀራ አድርግ ነው መልሱም ትዕግስት ነው ሰው የሚኖረው በእግዚአብሔር ቃል ጭምርም እንጂ ነው ብሎ በመመለስ ነው ስለዚህ ወገኖች ቻለም ክፉ ነች ለሰው ልጅ ሁለት ምርጫ አለው እግዚአብሔርን ለማገልገል ካህን ሆኖ ማገልገል ይችላል መነኩሴ ሆኖ ማገልገል ይችላል የመረጠበትን ግን ቄስ ከሆነ ቄስ ሆኖ ማገልገል አለበት መነኩሴ ነኝ ካለ መነኩሴ ሆኖ ማገልገል አለበት አለሳ ግን ከትራንት ወዲያ እንዳየ ነው እንስሳዊ ባህር ያላቸው ሰዎች ሀገርንም ይጎዳሉ እምነትንም ይጎዳሉ ያልነው ይህን ነው እንስሳዊ ባህር ያላቸው ፈተናውን አያልፉትም ሆድ ይገዛቸዋል ከመነኮሱ በኋላ ዓለም ይናፍቃቸዋል ገንዘብ ይናፍቃቸዋል ሹመት ይናፍቃቸዋል ወጡ ከበአት ሲወጡ ገና ወደቁ የዛን ጊዜ በፈተናው ወደቁ በበአታቸው ጸኑት ግን አሸነፉት በማስተማሪ ጸኑ በመምከር የጸኑ ከሆኑ ግን አሸነፉት የመጀመሪያው ፈተና እንግዲህ ይህ ሲሆን የተፈተነውም ጌታችን ለሁሉም ሲሆን ድል ያደረገው ለሁሉም ሲሆን ይበልጥ ደግሞ የገዳሙ ለመነኮሳትና ለባህታውያን ነው በየለቱ እንግዲህ እግዚአብሔር እንደፈቀደ የእግዚአብሔር ቃል በዚህ አይነት እንሰማለን እንማራለን የዲያብሎስን ሽንገላ እንቃወማለን የእግዚአብሔርን ዕቃ ጦር እናነሳለን የሚመጣውን ፈተና ሁሉ በሀያሉ አምላክ በመድኃኒታችን በኢየሱስ ክርስቶስ እናሸንፋለን ከዚያ ወዲያ ይላል ማቴዎስ አራት ከቁጥር አንድ እስከ አራት ከዚ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው አርባ ቀንና አርባሌትም ከጦመ በኋላ ተራበ ፈታኝም ቀርቦ የእግዚአብሔር ሊከሆን እነዚህ ድንጋዎች እንጀራ እንዲሆኑ በላለው እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው እስካሁን እስተ ቁጥር አራት ያለውን ዛሬ አጠቃለልን ነገ የምንጀምረው ቁጥር አምስት ላይ ሲሆን ከዚህ በኋላ ዲያብሎስ ወደ ቅድስ ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቁሞ ፈተናውን ቀጠለ የመጀመሪያው በገዳም ነው አሁን ደግሞ ወደ መቅደሱ ጫፍ እንመጣለን የሰማነውን በልቡናችን ያሳድርልን መቤታችን ቅድስተ ቅዱሳን አንድንግል ማርያም አትለየን ስትወጡም ስትገቡም የቅዱስ ሚካኤል ክንፍ የቅዱስ ገብርኤል መስቀል ጋሻ ከለላ ሆኖ የጠብቃችሁ ሀገራችንን ባይነ ምረቱ ይመልከትልን በቃ ብሎ የነደደውን እሳት ያጥፋልን የሞቱትን ወገኖቻችንን ሁሉ ያጽድቅልን የታመሙትን ይፈውስልን ከቂያቸው ተፈናቅለው በምድረ በዳ ላይ የወደቁትን ሩኅሩኅ አምላክ እሱ ይመልከትልን ቸራ አምላክ እሱ ይመልከትልን አዛኝቱ ድንግል ማርያም ከልጇ ታስታርቀን የሰላም አየር የሰላም ዝናብ እንዲሰጠን ገጸ ምረቱ እንዲመልስልን የአምላካችን ቅዱስ ፍቃድ ይሁንልን መከራችን በስቷል ኃጢአታችን በስቷል አንዱም ኃጢአትና በደል በአታቸውን በለቀቁ ለሕጉና ለሥርዓቱ ባልተገዙ በመነኮሳት ጳጳሳትና መነኮሳት ምክንያት የሚመጣ ፈተና ነው መድኃኒታችን ኢየሱስ ክርስቶስ ግንድል መታልን ጳውሎስ አዋርያ እንደ ተናገረ ንቀው በምድረ በዳና በዋሻ በገዳምና በፈፋ ተንከራተቱ ተቅበዘበዙ የሚላቸው የበግናይ የፍየል ቆዳና ሌጦ ለብሰው ያላቸው የእውነተኛ አባቶቻችን ቡራኬ በእኛ ላይ ይደር ክፉን ዓለም ሁሉ እንድናሸንፍ ኢየሱስ ክርስቶስ ኃይሉን ይስጠን የሰላም አምላክ ሰላሙን ይስጣችሁ ሰላም ለልቡ ናችሁ ሰላም ላይምሯችሁ ሰላም ለቤተሰቦቻችሁ እግዚአብሔር ሆይ ምረትህን ቸርነትህን በኛ ላይ አድርግ ለብርሃነ ትንሣኤህም አድርሰን ምረትና ቸርነትህም እንደ ዝናብ ይህን ድምፅ በሚሰሙት በልጆች ሁሉ ላይ ይውረድ አሜን ልዑል እግዚአብሔር ይባርካችሁ ፊቱንም ያብራላችሁ አሜን